بمرا كل اللورات يزلق أو يا سلام إتوت بكللو لنتناوي إنكسك أسيلاي زرفة بزوج أنا ناسك تلوال كمهابراوي زرفوج بتلاي بتمهرت كإيكونومي زرفوج دقمو بإنفستمنت إنكسك أسيلاي تزنو قولتو يتايال يزا تاتشغرو بتمهرتنا إنفستمنت زرفوج لا ياسك تلون تزنو أبيوت كفالة بتنتاني تملك توتال ባለፉት ዓመታት እንደ ኮሮና ያሉ ዓለም አቀፍ ክስተቶች በሀገሪቱ ጠባሳ ጥሎ ያለፈው የሰሜኑ ጦርነት እንደ ሀገር ተጽዕኖ የጎላ ቢሆንም የአማራ ክልል ደግሞ በችግሩ ከፍተኛ ገፈት ቀማሽ ሆኖ የክልሉ ሕዝብ ስነ ልቦናዊ ማህበራዊና ኢኮኖሚያዊ ጫና ውስጥ እንዲገባ አድርጎታል። ክልሉ ከዚህ ችግር እንዲወጣ የመልሶ ግንባታና ማቋቋም ርብርብ በሚያስፈልግበት ወቅት ደግሞ ባለፉት ወራት የተፈጠረው የጸጥታ ችግር በእንቅርት ላይ ጆሮ ደግፍ እንዲሉ ከማንሰራራት ይልቅ የቁልቁለት ጉዞ እንዲሆን ጫናው የከፋ ሆኗል። የሰላም ጦቱ በክልሉ ላይ ያሳደረው ሰብአዊና ቁሳዊ ውድመት ዘርፈ ብዙ ቢሆንም ሀገር ተረካቢ ትውልድ አንጾ የሚፈጥረው የትምህርት ዘርፍና ዋነኛ የኢኮኖሚና የስራ ዕድል ምንጭ የሆነውን የኢንቨስትመንት ዘርፍ በአብነት መጥቀስ ለችግሩ ማሳያዎች ናቸው። በሰሜኑ ጦርነት ከ4000 በላይ የሆኑ ትምህርት ቤቶችን በከፊልም ሙሉ በሙሉ ተጎድተውብናል። የትምህርት አሰጣጥ ስርዓቱም ተፋልሶብናል። ኮቪድ አለ፣ ጦርነቱ አለ። ጦርነቱ በተለይ ያደረሰብን መፋለስ ቀላል አይደለም ማለት ነው። ከዚያኛው ትራውማ ሳንወጣ ደግሞ አሁን በክልላችን የተፈጠረው ግጭት ያደረሰብን ጫና ያም ስላላገገምነ ትልቅ ነው ማለት ነው። ወደ ክልላችንና ወደ ሀገራችን የሚመጡ ባለሀብቶች የውጭ ሆነ የአገር ውስጥ ባለሀብቶቹ ሲመጡ መዋለ ንዋያቸውን በእምነት ሲያፈሱ የመጀመሪያ ጉዳይ የማዩት የአካባቢውን ሰላም ነው። በክልላችን በገጠመው የሰላም እጦት ምክንያት አሉታዊ ተጽዕኖ አሳድሯል። የሰላም መናጋት በቀላሉ የሚያዳክማቸው ሲከፋም የሚያከስማቸው የማህበራዊ ዘርፎች ሁሉ መሰረትና የትውልድ ምንጭ ሆነው የትምህርት ዘርፍ እንዲሁም የኢኮኖሚ አንቀሳቃሹና የሚሊዮኖች የሥራ ገበታ የሆነው የኢንቨስትመንት ዘርፎች በሰላም እጦቱ በተጨባጭ አሃዞች ሊገለጽ የሚችል ጉዳት ደርሶባቸዋል። ከ42 ያላነሱ ትምህርት ቤቶች በሙሉም ይሁን በከፊል ተጎድተውብናል። ወደ 2.6 ሚሊዮን የሚደርሱ ተማሪዎች መመዝገብና ትምህርት መማር ሲገባቸው ወደ ትምህርት ቤት አልተመለሱም ማለት ነው። ይህ ብቻ አይደለም፣ ወደ 2000 የሚሆኑ ትምህርት ቤቶች ያልጀመሩም አሉ፣ ጀምረው እንደገና ግጭቱ ሲያገረሽ የሚያቋርጡ ትምህርት ቤቶች አሉ። በእኛ ሴክተር ላይ ያነሳው ለምሳሌነት አነሳን እንጂ ያደረሰው ጦስ ያደረሰው ጫና በህዝባችንም ላይ በስራችንም በሀብቶቻችን ያደረሰው ጥፋት ትልቅ ነው ማለት ነው። የክልላችን የስራ ዕድል ከሚፈጠርባቸው ተቋማት ውስጥ በጣም ትልቁን ድርሻ ሊወስድ የሚችለው የኢንዱስትሪ ዘርፍ ነው። ጉዳት በደረሰባቸው 20 የኢንቨስትመንት ፕሮጀክቶች ውስጥ ተቀጥረው ሲሰሩ የነበሩ 2239 ቋሚ ሰራተኞች ነበሩ። 2239 ሰራተኞቹ ቢያንስ አንድ ቤተሰብ እንኳን ያስተዳድሩ ብንል ወደ 4478 የሚደርስ የቤተሰብ ክፍል ላይ ተጽዕኖ ደርሶበታል። ይሄ ተጽዕኖ በቀላሉ የሚታይ አይደለም። ዛሬ ላይ በየሰበቡ በምንፈጥራቸው ችግሮች ተጽዕኖአቸው ከኛ አልፎ ለተተኪው ትውልድ የሚተርፉ ናቸውና ለሰላም ቅድሚያ መስጠት አፋጣኝና ዘላቂ የመፍትሄ አቅጣጫዎችን ቀይሶ የጋራ ጥረት ማድረግ ይገባል ያሉት የሥራ ኃላፊዎቹም በየዘርፋቸው የቀጣይ የትኩረት መስኮቻቸውንም ያስረዳሉ። የባከነውን እንደገና ለማካካስ የሚቀጥሉት ለተወሰኑ ዓመታት ሁሉ ጫናው ይቀጥላል ብዬ አስባለሁ። እስካሁን ያልጀመሩትም የባከነ ጊዜ ለማካካስ እኛም እናወጣቸው ይኖራሉ። አሁን ካሪኩለሙን ወይም የካለንደሩን ሪቫይዝ አድርገን ለመውሰድ ማን መቼ እንደሚጀምር ወጥ የሆነ እንትን ስላልኖረ ተቸግረናልና በጀመሩበት እንደየአካባቢያቸው ሁኔታ የአመቱን የትምህርት ቀናትን አስልተው የባከነውን ጊዜ አስልተው ሊካካስና ተማሪዎቻችን እንደ ሌላው ክልል አሁን እንዲህ ሌላው ክልል እያስተማረ ነው፣ የልማት ስራውን እያስሄደ ነው፣ የመልካም አስተዳደር ስራውን እያስሄደ ነው፣ እኛ ግን ያለንን እያጣና ያለ ነው እና ከዚህ እንዲወጣ ሁሉም የድርሻውን መወጣትና ቀጣይ የባከነውን ጊዜ ለማካካስ የድርሻውን ይወጣል ብዬ አስባለሁ። ከትምህርት ቢሮ ጀምሮ የትምህርት መዋቅሩም ይሄን ይሰራል፣ ህብረተሰቡም ይሄን ያደርጋል ብዬ አስባለሁ። ካጋጠመን ኢንቨስትመንት መቀዛቀስ ሊያወጣ የሚችል ልዩ ልዩ የኢንቨስትመንት ንቅናቄ መድረኮች ማካሄድ ነው። በቀጣይ ወራት ውስጥ ከክልል ጀምሮ እስከ ታችኛው መዋቅራችን ድረስ ከፍተኛ የሆነ የኢትዮጵያ ታምርትና የኢንቨስትመንት ንቅናቄ መድረኮችን በስፋት በማካሄድ የክልላችን ኢንቨስትመንት ወደ ተሻለ ልንነሳሳና እንድንነቃቃ ለማድረግ ከፍተኛ ትኩረት ይዘን እየሰራን ያለ ነው። አሁን ላይ የታየውን አንጻራዊ ሰላም በመጠቀም የባከኑ የስራ ጊዜያትን ለማካካስና የክልሉ ኢኮኖሚ እንዲያንሰራራ ዘርፈ ብዙ ጥረቶች ቀጥለዋል።
የክልሉ ኢንዱስትሪና ኢንቨስትመንት ቢሮም ለዚሁ ጥሪውን አቅርቧል። ወደ ክልላችን መጥተው ኢንቨስት ማድረግ የሚፈልጉ ቀደም ሲል ኢንቨስት ያደረጉ ቢሆኑ በቀጣይ ኢንቨስት ማድረግ የምትፈልጉ የሀገር ውስጥም የውጭ ባለሀብቶች ወደ ክልላችን መጣችሁ ኢንቨስት እንድታደርጉ በዚህ አጋጣሚ ጥሪ ለማስተላለፍ ነው የምፈልገው። ተቀብሎ ለማስተናገድ በየደረጃ ያለው መዋቅራችን ከከተማ እስከ ክልል ድረስ ያለው መዋቅራችን ዝግጁ መሆኑን በዚህ አጋጣሚ ላረጋግጥላችሁ ፈልጋለሁ ማለት ነው። ሁለቱን ዘርፎች ላብነትና አንሳንጂ የሰላም ጦቱ ከግለሰብ እስከ ማህበረሰብ የሚያሳድረው ሰብአዊ ቁሳዊና ማህበራዊ ዳፋው ለትውልድ የሚዘልቅ ዳን ጥሎ የሚያልፍ ነውና ሰላምን መስበክ የሰላም መስፈንን ቀዳሚ አጀንዳው ማድረግ የትውልዱ ቁልፍ ኃላፊነት ነው።